ባግሪቱ የተለያዩ ቦታዎች ላይ ያሉ አለመግባባቶችን በርቅ ለመፍታት የተቋቋመው የርቀ ሰላም ኮሚሽን የተለያዩ ስልታዊ ቅዶችን ነድፎ እየሰራ ይገኛል። በዚህም የቅድመ ዝግጅት ስራዎችን አጠናቆ የተግባር ስራዎችን መጀመራቸውንም በጠቅላይ ሚኒስትር ጽፈት ቤት ለምክትል ጠቅላይ ሚኒስትር ደመቀ መኮንን በሪፖርት አቅርቧል። የኮሚሽኑ አመራሮችና አባላት በተገኙበት የተሰሩ ስራዎችን ያቀረቡት የርቀ ሰላም ኮሚሽን ምክትል ሰብሳቢ ሎሬት የተነበርሽ ንጉሴ ኮሚሽኑ 3 መሰረታዊ መዋቅሮችን አድራጅቷልም ብለዋል። አንደኛው የግጭት መንስኤዎችን ማጥናትና አፈታት ቋሚ ኮሚቴ በአዋጁ ላይ የተቀመጠውን በህዝቦች መካከል ያሉ ውጥረቶችን የማርገብና የሰላም እና የርቅ የጋራ ሴቶችን ከመለየት አንጻር እንዲሰራ ተቋቁሟል። ሁለተኛው ያለፉ ጉልህ የሰባይ መብት ጥሰቶችን የሚያይ የሚመረምር የሚያጣራና ካጣራም በኋላ የመፍትሄ ሐሳቦች አቅጣጫዎች ለማስቀመጥ የሚሰራ የጉልህ ሰባይ መብት ጥሰቶች ጉዳዮች ቋሚ ኮሚቴ ተቋቁሟል። ሶስተኛው እና ዋናው ተደጋጋሚ ሲነሳ እንደምንሰማው የብሔራዊ መግባባት ነገር ለእርቅና ለሰላም አጀንዳ ካለው ጠቀሜታ አንጻር በአዋጁ አንቀጽ 5 ላይም ደግሞ የርቀ ሰላም ኮሚሽን አላማ ተሆኖ እንደመቀመጡ መጠን በዛ ላይ የሚሰራ የብሔራዊ መግባባትና ትስስር ቋሚ ኮሚቴ እንደዚሁ ተደራጅቷል ማለት ነው። የርቀ ሰላም ኮሚሽን ከሰላም ሚኒስቴር ጋርም በቅርበት እየሰራ መሆኑ በውይይቱ የገለጹት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ቅድሚያ የሚሰጠውን ተግባራት ላይም ለይተን ወደ ስራ ገብተናልም ብለዋል። ስራዎች ለይተናል፣ የትኛው በየትኛው ነው መሰራት ያለበት የሚሉ ጉዳዮች ላይ እና የጋራ የሆኑ ጉዳዮች ላይ የበለጠ መግባባት ይዘን ነው ወደ ስራ የገባ ነው። ከዚህ አንጻር ባጠረ ጊዜ ሊታዩ የሚችሉ ለውጦች የምናመጣባቸው ያልናቸውንም በተለይ ህብረተሰብ አቀፍ የሆኑ ስራዎች ላይ የቅድሚያ ሰጥተን የምንሰራበት እንደሆነ ለይተን ተግባራዊ እንቅስቃሴዎችንም ጀምረናል። የርቀ ሰላም ኮሚሽኑ ሀገር በቀል እውቀቶችንና የወጣቶችን አቅም ለመጠቀምም እየሰራ መሆኑም ተገልጿል። ወጣቶችን የማሳተፍና የርቅ ሀሳባቸውን የመስማት ስራ ላይ ያተኮረ ነበር። በዋነኛነት ቲክቫ ከሚባል አንድ ተቋም ጋራ ከ1000 በላይ የሚሆኑ ወጣቶች ተወዳድረው እኔም የርቅ ሀሳብ አለኝ የሚል ኢትዮጵያ ውስጥ ያሉትን ሀገር በቀል የእርቅ መንገዶች ለማየት የተሞከረበት ነው። እነዛም ጽሁፎች ወደ እርቀ ሰላም ኮሚሽኑ መጥተው በኮሚሽነሮች ሪቪው ተደርገው ወይም ታይተው ሁሉም በጣም ጠቃሚና ለወደፊት ልናከናውን ለምናስበው የእርቅ ሂደት ኮምፕሊመንተሪ ወይም ደግሞ ተመጋጋቢ ሆነው እንደሚያገለግሉን ተረድተናል። ውይይቱን የመሩት ምክትል ጠቅላይ ሚኒስትር ደመቀ መኮንን በኢትዮጵያ ብዙ ተስፋዎችና ተግዳሮቶች ባሉበት በዚህ ወቅት ኮሚሽኑ ብዙ ተግባራት የሚጠበቅበት እንደሆነ አመላክተዋል። ህይወት ወደፊት፣ ኢኮኖሚ ወደፊት፣ እድገት ወደፊት ትልቅ አጀንዳ ከህዳሴ ግድባችን ጀምሮ ምን አይነት እንደሆነ እናያለና በዚህ ጉጉት ውስጥ ሆነን ነው የዚህን ኮሚሽን ፋይዳና ኃላፊነት ማስመር ያለብን ማለት ነው። በሁለተኛ ደረጃ በቀጣይ ስራችሁ በጣም ይጠቅማል ብዬ የማስበው የሰላም አብዢ ተቋማትን የእርቅ አሳኪ ተቋማትን ትኩረት ሰጥቶ መጠቀም ያስፈልጋል። ለዚህ አንደኛው የከፍተኛ ትምህርት ተቋማት ናቸው። የርቀ ሰላም ኮሚሽን ለሚሰራው ተግባራት ሁሉ ባለድርሻ አካላት የበኩሉን መወጣት እንዳለበትም ተገልጿል። እርቀ ሰላም ሲገባ በየትኛውም ጉዳይ ወደ እርቅ አጀንዳ በዛ ተዋና ውስጥ ያሉ አካላት ያለምንም መለያየት መቅረብ ኃላፊነታቸው መወጣት አለባቸውና ያ የተባለው ነገር እውነት ነው። ይህ አንድ የማይታለፍ ኃላፊነታችን ግዴታችንም እንደሆነ አድርገን መስራት ያስፈልጋል። በአገሪቱ የተለያዩ አካባቢዎች 11 የሚሆኑ የርቀ ሰላም ኮሚሽን ቅርንጫፍ ጽህፈት ቤቶችን ለመክፈትም እየተሰራ መሆኑ ተመላክቷል።